አሁን ከተማችን ውስጥ ምን አይነት ወንጀሎች ናቸው እየተበራከቱ ያሉት? ብዙ ጊዜ ወንጀሎች የሚፈጸሙት እነት ለመናገር አንደኛውም ከጥንቃቄ ጉድለት ነው። እንደውም አንዳንድ ቦታ ላይ ቆም ይገርም ነገር እጅ ከፍንጅ ይዘው ይመጣሉ። እየተጠቃን ነው ብለው የሚያለቅሷሉ ሚዲያው ላይ እየመጡና እነዚህ ነገሮች በፖሊስ አይን እንዴት ይታያሉ? እንዳልኩ አሉባልታ ከሆነ አሉባልታ ነው። ማህበራዊ እንቅስቃሴ ባለበት የትኛውም ሀገር ላይ ወንጀል አለ። ወንጀል በባህሪው ምቹ ሁኔታን ይፈልጋል። አጋልጠን የምንሰጠው አካላትን የማጉላላት መቼም ድል ያለ መስዋዕትነት አይገኝም የሚባል አባባል አለ። አንድ የሆነ ነገር ለማግኘት ስትፈልግ የሆነ የምታጣው ነገር ሊኖር ይችላል። ስለዚህ 3 ቀንና 4 ቀን ከመጉላላትና የሰውን ነፍስ ከማትረፌቱ ነው የሚሻለው። ፈልጋል ብዙ ጊዜ የማጭበርበርና የማታለል ወንጀሎች በተለያዩ ቦታዎች ላይ እንደሚፈጸሙ ሪፖርቶች ይደርሱናል። በጣም ውድ የሆኑ ጌጣጌጦችን አንገታቸው ላይ አድርገው አሸብርቀው ወደ ገበያ ቦታ ላይ የሚሄዱ ሰዎች ያጋጥሙንና የወንጀል መከላከል አባሎቻችን አረ ለወንጀል ያጋልጣል ይሄ ነገር ተጠንቀቁ ሲባሉ አንተ መሰርተ ልትብለ የተለያዩ ሀገራት ላይ የሚፈጸሙ የወንጀል ድርጊቶችን ወደዚህ ለማምጣት የሚደረጉ ሙከራዎች አሉ። ስፔሻሊ አዲስ አበባን የጥፋት መናኸሪያ እናረጋታለን፣ የጥፋት ማዕከል መጀመሪያም መጨረሻ እናረጋታለን እያሉ በአደባባይ የተለያዩ ሚዲያዎች እየነገሩ ነው። ሜርኩሪ የሚባል በዚህ ያህል ሚሊየን ብር የሚሸጥ ነው፣ በዚህ ያህል መቶዎች ብር ግዛኝና ይሄን ያህል ሚሊየን ብር ታትርፋል። ከህግ አግባብ መጥቶ ሌላ ጫና የሚያሳድር ማንኛውም አካል ቢሆን ከህግ በታች ነው፣ መጠየቅም አለበት። ክረምቱ መምጣቱን መነሻ አድርገን ጥንቃቄ ካላደረግን ወንጀል ይፈጸማል። በዚህ በግራ በኩል ያለው መኪና ቆሞ እለፉ ሲል በዚህ በኩል መጥቶ በከፍተኛ ፍጥነት ይሄዳል። 11 ሺህ በላይ የክላሽና የጥይት ሽጉጦች በንፋስ ስልክ ለፍቶ ለክተም ሀና ማርያም ላይ ተገኝቷል። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የፍተሻ ዝግጅታችን ጀምሯል። የኛ ቴሌቪዥን የመጀመሪያ ምርጫችሁ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን የምትቆዩ ከሆነ ደግሞ አስገራሚ፣ አሳዛኝና አስተማሪ ጉዳዮችን አብረን እንቋደሳለን። የፍተሻ ዝግጅታችን የሚያተኩረው ደግሞ የዘራፊዎችን ብሎም የሌቦችን የዘረፋ ስልት በማጋለጥ በአንዱ ወገን ላይ የደረሰ በሌላ ወገን ላይ እንዳይደርስ ታልሞ የወንጀል ጥቃቱ የደረሰባቸው አካላትንና ጉዳዩን የሚመለከታቸውን የህግ አካላትን በማነጋገር እንዲሁም በመጋበዝ ወደ እናንተ የምናሰራጨው ዝግጅት ነው። ታዲያ በየቦታው በያላችሁበት የትኛውንም አይነት የወንጀል ጥቃት የደረሰባችሁ በግልም ሆነ በድርጅት በእኛ ቴሌቪዥን በስክሪን ላይ በምትመለከቱት ስልክ ደውሉልን። እዚህ ስቱዲዮአችን ድረስ መጥታችሁ ሐሳብ ስጡን። ምናልባት ጊዜና ቦታ የሚገድባችሁ ብሎም ውጭ ሀገር ወይም ክፍለ ሀገር ያላችሁ ተመልካቾቻችን ደግሞ ቪዲዮዎቻችን በእኛ ቲዩብ የምንለቃቸው ስለሆነ ህዝብን ይጠቅማሉ፣ ያስተምራሉ የምትሏቸውን የገጠሟችሁን የዘረፋ አይነቶች በኮሜንት ላይ ጻፉልን፣ ስቱዲዮ ውስጥ ለህዝብ አደርስላችኋለሁ። ዛሬም እንደወትሮ እንግዲህ ይዤላችሁ መጥቻለሁ። ዝግጅቱን አቀነባብሬ የማቀርብላችሁ ከስቱዲዮ ባለሙያዎች የስራ አጋሮቼ ጋር በመሆን እኔ አንዱ አለም እንዳሻው ነኝ። አብረን እንቆይ። እባክዎትን ራስዎትን ያስተዋውቁና እንጀምራለን። ስሜ ምክትል ኮማንደር ማርቆስ ታደሰ ነው የሚባለው። በአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ነኝ። ኮማንደር በጣም አመሰግናለሁ ውድ ጊዜዎትን። ከስራ ላይ ነው ወደ እኔ የመጡት ወይም ወደ እኛ ሀሳብ ሊሰጡን የመጡት፣ ይህንን ስላደረጉልን ከልብ እናመሰግናለን። ከታችም ስንገባ ጀምሮ ከአገባባችን ከጸሐፊዎቹ ጀምሮ በጣም ደስ የሚል ትሪትመንት፣ ደስ የሚል መስተንግዶ ነው የሰጣችሁን እና ከልብ እናመሰግናለን። ይሄ ደግሞ ወደ ታችም ወርዶ ለሁሉም የፖሊስ አካላትም ሌሎች አካላትም እንዲሆን አርአያ የሚሆን ነው እና ከልብ እናመሰግናለን። እንግዲህ ሀሳቦትን ለመስጠት ፈቃደኛ ስለሆኑልን በእኛ ቴሌቪዥን ስምም በህዝብ ስምም ከልብ አመሰግናለሁኝ። እስቲ ወደ ጉዳያችን እንግባ። አሁን ያለችው የከተማችን የመዲናችን የጸጥታ ሁኔታ ምን ይመስላል አሁን ባለበት ሁኔታ? እሺ፣ በጣም አመሰግናለሁ። እንግዲህ ከተማችን አዲስ አበባ የበርካታ ብሔር ብሔረሰቦች መቀመጫ ነች። በጣም በርካታ ብሔር ብሔረሰቦች ያሉባት ከተማ ነች። የአፍሪካ መዲና ነች። በጣም በርካታ የሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት፣ የውጭ ተቋማት፣ ኤምባሲዎች፣ በጣም በርካታ የሆኑ የውጭ ሀገር ዜጎች የሚኖሩባት ከተማ እንደሆነች ይታወቃል። ስለዚህ እውነት ለመናገር ትንሿ ኢትዮጵያ ብንል አዲስ አበባችንን ምንም ማጋነን አይደለም። በከተማችን አዲስ አበባ ላይ በየዕለቱ በጣም በርካታ የሆኑ ማህበራዊ እንቅስቃሴዎች አሉ። እነዚህ ማህበራዊ እንቅስቃሴዎች መሰረታቸው ሰላም መሆን መቻል አለበት። ሰላምና ደህንነቱ ያልተረጋገጠ ከተማ ሌላ ምንም አይነት እንቅስቃሴ ሊኖረው አይችልም። ኢኮኖሚያዊ የሆነ እድገትም ሊኖር አይችልም። ልማትም ሊታሰብ አይችልም። የሁሉም ነገር መሰረቱ ሰላም ነው። በሰላም ነው ሁሉ ነገር የሚሆነው። እኔ እናንተም እዚህ ቁጭ ብለን የምንነጋገረው ሰላም ስለሆነ ነው። ሰላም ባይኖር ከቤታችንም አንወጣም፣ ለመኖርም እጅግ በጣም አስጊ ነው የሚሆነው ማለት ነው።
ይሄን ስል ከተማችን አዲስ አበባ ሆነ ያለችበት ነባራዊ ሁኔታ እንደምታቀው ነው። አሁን በገለጽኩት ልክ ማንም ሰው በሰላም ገብቶ በሰላም ይወጣበት ነው። ማህበራዊ እንቅስቃሴ በተለያየ አቅጣጫዎች ላይ የትም ቦታ ላይ ያለ ይሄን ስል እዚህም እዛም ደግሞ የሚፈጸሙ የወንጀል ድርጊቶች መኖራቸውን ሳንዘነጋ ማለት ነው። የተለያየ አይነት የወንጀል ድርጊቶች ይፈጸማሉ። ከወንጀል ጉዳይ ጋር ስንነሳ ወንጀል ማህበራዊ እንቅስቃሴ ባለበት የትኛውም ሀገር ላይ ወንጀል አለ። ራሳቸውን ትልቅ ደረጃ ያደረሱት ሀገራት ላይም ሳይቀር እጅግ በጣም ዘግናኝ የሆኑ የወንጀል ድርጊቶች ይፈጸማሉ። 100% ማስቆም አይቻልም። ወንጀልን ግን መቀነስ ይቻላል። ወንጀልን መቀነስ የሚቻለው ታዲያ ፖሊስ በሚሰራው ስራ ብቻም አይደለም። ወንጀልን ከመከላከል አንጻር በጣም በርካታ የሆኑ ባለድርሻ አካላት የድርሻቸውን ጠብ ማድረግ አለባቸው። ህብረተሰቡ ያንበሳውን ድርሻ ይወስዳል። ምክንያቱም ከፖሊስና ከፍትህ አካላት የሚደበቅ ነገር ቢኖር እንኳን ከህብረተሰቡ አይን የሚደበቅ ነገር ስለማይኖር ህብረተሰቡ እዛ ላይ ሊኖረው የሚገባው ድርሻ በጣም ከፍተኛ መሆን መቻል አለበት። እነዚህ ነገሮችን እንግዲህ ደምረን ስናያቸው የተለያዩ የተወሰኑ ክፍተቶች ቢኖሩም አሁን በገለጽኳቸው ልክ በሁሉም ቦታዎች ላይ የተወሰኑ ክፍተቶች ቢኖሩም ከተማችን አዲስ አበባ ሰላማ ተረጋግጦ አሁን ባለንበት ኮንዲሽን እንድንኖር ህብረተሰቡም ፖሊስም ሌሎች የጸጥታ አካላት የተለያዩ ባለድርሻ አካላት የተለያዩ አደረጃጀቶች አስተዳደሮች የሰሩት ስራ ከፍተኛ ግምት የሚሰጠው ነው። ስለዚህ አሁን ላለንበት የኑሮ ሁኔታ አሁን ላለንበት ተጨባጭ ሁኔታ ሚዲያውም ጭምር እናንተም ጭምር ትልቅ አስተዋጽኦ አበርክታችኋል። ስለዚህ የጋራ የድምር ውጤታችን ምን ሆነ ማለት ነው? ከተማችን አሁን ባለንበት ሁኔታ ሰላማዊ ተረጋግጦ እንዲሆን ማንም ሰው በሰላም ገብቶ የሚወጣበት እንዲሆን ማንም ሰው ያለ ስጋት የሚንቀሳቀስበት እንዲሆን ሆኗል ማለት ነው። የተለያዩ አልፎ አልፎ የሚፈጸሙ የወንጀል ድርጊቶች ቢኖሩ ማለት ነው። ከሱ አንጻር ነው አሁን ጥያቄ። ከተማችን ውስጥ አንዳንድ ጊዜ ከሚከሰቱ ሰላምን የሚያደፈርሱ አንዳንድ ሰዎች በግለሰብ ብቻም ሳይሆን በድርጅትም ተደራጅተው የሚያደርጉ የሰላምን መደፍረስ የከተማይቱን ሰላም ለማደፍረስ እንቅስቃሴ የሚያደርጉ አሉ። በብዙ ማታ ማታ ወጥቶ መግባት አንዳንድ ስጋት የሚሆንበት ሁኔታ አለ። ቀንም እንቅስቃሴ ማድረግ ስጋት የሚሆንበት እንዲሁም ደግሞ ከተሽከርካሪዎች ጋር ተያይዞ ከተማችን ውስጥ አንዳንድ ከሚታዩት ነገሮች አንጻር ከሌላ ጊዜ በበለጠ ተስፋፍቷል ማለት እንችላለን። እንግዲህ ወንጀል በባህሪው የሚፈጸምበት አግባብ አለ። ወንጀል በባህሪው ምቹ ሁኔታን ይፈልጋል። ምቹ ሁኔታ ማለት ምን ማለት ነው? ለምሳሌ ብዙዎቹ ወንጀሎች የሚፈጸሙት ከፖሊስ እይታ ውጪ ናቸው። ስለዚህ ፖሊስ ወንጀል ለመከላከል የሚሰራቸው የሚያጠናቸው ነገሮች እነሱ እንደተጠበቁ ሆነው ወንጀል ፈጻሚዎችም የት ቦታ ላይ ነው ወንጀል መፈጸም የሚችለው? ምን አይነት ምቹ ሁኔታዎች አሉ? የት ቦታ ላይ ቢሄድ ውጤት ያለው ወንጀል መፈጸም ይችላል ብለው ያስባሉ? በየሺሻ ቤቱ፣ በየጫት መቃሚያ ቤቱ፣ በየምን ቤቱ ይሄን ነው ሲዶልቱ የሚውሉት ማለት ነው። ስለዚህ ክፍተቶችን አስበው በዛ በክፍተት ሄደው ወንጀል ለመፈጸም እንቅስቃሴ ያደርጋሉ። ይሄም ቢሆን ግን ከህብረተሰቡ አይን ውጭ አይሆንም። ህብረተሰቡ ያየዋል። ቢያንስ የሚመጡበትን ተሽከርካሪ ያያል። ቢያንስ የወንጀል ፈጻሚዎችን ያለባበስ ሁኔታ ያያል። ቢያንስ የተለዩ ሰዎች አካባቢው ላይ መምጣታቸውን ይረዳል፣ ያያል። አሁን ትልቁ ክፍተት ያለው ምንድን ነው? ወንጀል ፈጻሚዎቹ ሲመጡና ያን ወንጀል ሲፈጽሙ ብቻም አይደለም፣ አጠቃላይ እዛ አካባቢ ያለውን ሁኔታ ተገንዝቦ ለፖሊስ ተገቢውን መረጃ በፍጥነት መስጠት አካባቢ ላይ የተወሰኑ ክፍተቶች አሉ። ማህበረሰብ ደግሞ አሁን አድማጮቻችን አሁን ከተናገሩት ጋር አድማጮቻችን ብዙ ጊዜ ተመልካቾቻችን ምን ይላሉ? የሆነ ሌባን ዘራፊን አጋልጠን ስንሰጣቸው ፖሊሶች አጋልጠን የምንሰጥ አካላትን የማጉላላት እና ደግሞ ምን አገባ ስራህን አሰራም እንደ ዝም ብለ አይነት ምላሽ የሚሰጡ አንዳንድ ሁሉም ማለት አይደለም አንዳንድ ፖሊሶች አሉ የሚል ምላሽም አለ። ምን መሰለ፣ መቼም ድል ያለ መስዋዕትነት አይገኝም የሚባል አባባል አለ። አንድ የሆነ ነገር ለማግኘት ስትፈልግ የሆነ የምታጣው ነገር ሊኖር ይችላል። ባይሆን ደስ ይለናል። በነገራችን ላይ በፖሊስ አገልግሎት አሰጣጥ ላይ ክፍተቶች ካሉ እኛ አሁንም ህብረተሰቡ መረጃ እንዲሰጠን በየጊዜው በምናገኘው የሚዲያ አማራጭ ሁሉ እየገለጽን ያለ ነው። ስልካችን በየጊዜው ነው የምናስተዋውቀው። ምክንያቱም ጉዳዩ ሲሪየስ የጸጥታና የደህንነት ጉዳይ ነው። የሆነ የፋብሪካ ውጤት የፋብሪካ ፕሮዳክት ጉዳይ አይደለም። ሁሉ ነገር በሰላም ላይ ነው የሚመሰረተው። ሰላም ከሌለ ምንም ነገር የለም። ቅድም እንዳልኩ ስለዚህ ይሄ ፖሊስ የተባለው ኃይል ደግሞ ሰላምና ደህንነትን እንዲያረጋግጥ ኃላፊነት ከህዝብና ከመንግስት የተሰጠው አካል በአገልግሎት አሰጣጡ ላይ እንከኖች ካሉ ችግር የሚፈጠረው በሰላምና ደህንነት ላይ ነው።
በዚህ ደረጃ ህብረተሰቡ ሊገነዘብ ይገባል። ሶ የሆነ እንከን ካለ ቶሎ መረጃ በመስጠት ቶሎ ያቺ ችግር እንድትፈታ ህብረተሰቡ የራሱ ሚና መጫወት መቻል አለበት። ስለዚህ ድል ያለ መስዋዕትነት አይገኝም ያልኩ ነገር ምንድነው? ምንም እንኳን አሁን ያልከው አይነት ችግር ቢኖርም እንኳን መመዘን ያስፈልጋል። የቱ ነው የሚሻለው? መጋፈጥ አለበት። አዎ የቱ ነው አሁን የሆነ ነገር ደርሶብኝ እሱን ተጋፍጬ ሄጄ ባሸናፊነት ማግኘት የምፈልገው ነገር ሲመጣ ማየት ነው ጥሩም የሆነው ወይስ የሚመጣውን ነገር በመፍራት መቆም ነው? ይሄ ለህብረተሰቡ ያው እንዲመርጠው መስጠት ነው። አዎ ምን ለማለት ፈልጌ ነው? ብዙ ከዚህ ጋር ተገናኘ ብዙ ምሳሌዎች ልነግር ይችላል። አጠር ባለ መልኩ አንድ ከትራፊክ ጉዳይ ጋር የተገናኘ ነገር ልንገር። ጉዳዩ ቆየት ያለ ነው። ከኮልፌ ቀራኒዮ ክፍለ ከተማ ከዓለም ባንክ አካባቢ ወደዚህ ሲመጡ ከዓለም ባንክ አካባቢ ወደዚህ ሲመጡ ሰውየው መኪና እያሽከረከሩ አንድ ሞተር አሽከርካሪ በከፍተኛ ፍጥነት እየመጣ በግራና በቀኝ እየመጣ ማብራት እያበራባቸው ክላክስ እያስጮህባቸው ያስደነብራቸዋል። እና የሆነ ነገር እንደሚፈጠር ገብቶኛል አሉ። ስለዚህ በቀኝ በኩል አንድ ግለሰብ በቀኝ በኩል እስኪ ይሄድ ብዬ ለቀኩት። ልክ እንደሄደ የታካይ መሰለ አየር ጤና አካባቢ አደባባዩ ጋር ሲደርስ እዛ ጋር የትራፊክ አደጋ ደረሰ። አንድን ሰው ገጨ፣ ሴት ነች፣ ወደቀች። ለማንሳት እንደመወከር አለና ተሽከርካሪው ሞተሩ ላይ ቁጭ ብሎ ሄደ። እኚህ ሰውዬ ደረሱ። ኦ ሞተሯን መውሰድ ነው ዋና ለማ? አሁን ምንድን ነው አይደለም፣ ሴትዮዋን ገጨ፣ ከዛ በኋላ አመለጠ። ሴትዮዋ ነፍስ ይዟታል፣ ብቻቸው ናቸው። ሰው ነው እዛ ጋር ህይወቱ ሊያልፍ ነው የሰው ልጅ። ስለዚህ ያንተ አይነት ስሜት መጣባቸው። አሁን እቺን ሴት ወስጄ ባሳክም ፖሊስ ቢመጣ እኔን የሆነ ነገር ይለኛል ብለው አሰቡ። የፈለገው ነገር ይምጣ እንጂ ይሄን ማድረግ አለብኝ ብለው የሞተሩን ሰሌዳ ይዘዋል። በቀጥታ እዛው አካባቢ የሚገኝ አንድ ሆስፒታል ውስጥ አስገቧት። ባጭሩ አደጋ የደረሰባት ሴት ዳነች። እንዳሉት ግን ፖሊስ መጣ። ምርመራ መጀመር ያለበት ከሳቸው ስለሆነ ከሳቸው ጀመረ። የተወሰነ ተጉላሉ። በወቅቱ ሄደን ስናነጋግራቸው ከፍተኛ የሆነ ቅሬታቸውን አሰሙ። መጨረሻ ላይ ግን እጅግ በጣም እድለኛ ነኝ አሉ። እንደውም እንኳን እንደዚህ አይነት መስዋዕትነት ከፈልኳል፣ ይሄኔ እቺ ልጅ ሰው አትሆንም ነበር አሉ። በጣም የሚገርም ከረጅም ጊዜ በኋላ የዚች ሴትና የኚህ ሰውዬ ግንኙነት የቤተሰብ ሆኗል። የሚገርም ነው በጣም። አመት ባል ሄዳ ትጠይቃቸዋለች፣ የሚያስፈልጋትን ነገር ትጠይቃቸዋለች፣ ማንኛውንም ነገር ታማክራቸዋለች። የነፍስ አባቷ ሆኖ ማለት ነው ይገባም። ስለዚህ 3 ቀንና 4 ቀን ከመጉላላትና የሰውን ነፍስ ከማትረፌቱ ነው የሚሻለው፣ ይበልጣል። ስለዚህ ምንድነው መምረጥ ነው። ያጋጥማል። አሁን እዚህ ጋር ፖሊስ በቃ ሁሉ ነገር አልጋ ባልጋ ነው፣ ሁሉም ቦታ ላይ ጥሩ ነው፣ ህብረተሰባችንም ችግር ያጋጥም አንልም። የሚያጋጥሙ ነገር ሊኖሩ ይችላል። እነዚህ የሚያጋጥሙ ነገሮች መስተካከል አለባቸው። አንድ መረጃ በመስጠት ለኛ መተባበር አለባቸው። አንድ በሁለተኛ ደረጃ የሚያጋጥሙ ነገር ቢያጋጥም እንኳን የመጨረሻው ውጤቱ የሚያምር ከሆነ እስከ መጨረሻው መሄድ አለብኝ ብለው በዚህ ኮሚትመንት ህብረተሰቡ ቀና ተባባሪ መሆን መቻል አለበት የሚል ሐሳብ ለማምጣት። በጣም አመሰግናለሁ። ብዙ ጊዜ አሁን እንዳልኩትም ተመልካቾች ጋር ስንደርስ ለፖሊስ አሳልፋችሁ ለምን አትሰጡም? ብዙ ጊዜ እንወቅሳለን። የፍተሻ ዝግጅታችንን ለማቀናበር በምንጓጓዝበት ጊዜ ምላሻቸው ምንድን ነው? እኛ ሌባን እኮ አሳልፈን መስጠት እንችል ነበር፣ አርድሻለሁ እያለኝ ሌባን አሳልፌ እሰጣለሁ፣ ግን ለፖሊስ ከሰጠሁት በኋላ ጠበቃ ቅጠሪ፣ ሂጂና የሆነ ምስክር ሁኚ፣ በማግስቱ እንደዚህ አይነት ፈተናዎች ይበዙብኛል የሚሉ ጥያቄዎችን ያስነሱ ነበረ። የአሁኑ እንደ ምላሽ መስዋዕትነት መክፈል አለብን፣ አንድ ነገርን ስኬታማ ለማድረግ የየበኩላችን መስዋዕትነት መክፈል አለብን የሚል ምላሽ ነው የሰጡን። ኮማንደር በጣም አመሰግናለሁ። አሁን ከተማችን ውስጥ ምን አይነት ወንጀሎች ናቸው እየተበራከቱ ያሉት? በስፋት ማህበረሰባችን ከዚህ ነገር እንዲጠነቀቅ ለማሳወቅ ያህል የተለያዩ አይነት የወንጀል ድርጊቶች ይፈጸማሉ። ይሄን ያህል ቁጥር ያለው የወንጀል ድርጊት ይፈጸማል ብሎ ለማለት አስቸጋሪ ነው። ምክንያቱም ዳታውም ያስፈልጋል። ብዙ ጊዜ የማጭበርበርና የማታለል ወንጀሎች በተለያዩ ቦታዎች ላይ እንደሚፈጸሙ ሪፖርቶች ይደርሱናል። ልክና እንደ የተለያዩ የፕሮግራማችሁ ተመልካቾች ለእናንተ መረጃ እንደሚሰጧችሁ ሁሉ ብዙዎቹ ያመለክታሉ። በተለይ በተሽከርካሪ ላይ የሚፈጸም የሿሿ ወንጀል አንድ ሰሞን ላይ ከፍተኛ ከፍ ብሎ ነበረ። በተወሰነ መልኩ ደግሞ ቁጥጥር ሲደረግበት ወደ ሌላ የወንጀል ድርጊት ዳይቨርት ያደርጋል። እንደዚህ የመቀያየር ሁኔታ አለው ወንጀሉ። ግን ብዙ ጊዜ የሰውን ጭንቅላት በመቀየር ለምሳሌ የሃይማኖት አባት ሳይሆን የሃይማኖት አባት በመምሰል
ሀብታም ሳይሆን ሀብታም በመምሰል የተማረ ሳይሆን የተማረ በመምሰል የሚፈጸሙ አዛኝ ሳይሆን በጣም ያዘነ በጣም ሩሩ ልብ ያለው ሰው መስሎ ወንጀል የሚፈጽሙ ሰዎች በተለያዩ ቦታዎች ላይ በተለያዩ አጋጣሚዎች ያጋጥማሉ። ከመጠጥ ከመጠጣት ጋር ወይንም አልኮል ጠጥቶ ከማሽከርከር ጋር በተገናኘ ደግሞ ብዙ ጊዜ በከተማችን አዲስ አበባ የሚደርሱ የትራፊክ አደጋዎች ናቸው። በተመሳሳይ ድብደባዎች እንደዚህ መሳሰሉ ነገሮችም ይፈጸማሉና እዛም የተለያዩ ወንጀሎች እንደሚፈጸሙ ለመግለጽ ያክል ነው። አሁን ያሉት ነገር ነበር። አሁን ካነሱት ሐሳብ ላይ በተለይ መኪና ላይ ሽዋሽዋም የሰውንም ህይወት የማጥፋት አይነት እርምጃም እየወሰዱ ነው። ሌቦች አሁን ጠንከር ያለ አይነት እርምጃ እየወሰዱ ነው። በመኪና ላይ ዘረፋ ያስኬዳሉ። ከሰሞኑ ደግሞ ትንሽ ሰውን ከማጥፋት ጋር የተያዙ ነገሮች አሉና እንዴት ናቸው አሁንስ ያሉበት ሁኔታ እነዚህ ነገሮች? ብዙ ጊዜ ወንጀሎች የሚፈጸሙት እነት ለመናገር አንደኛውም ከጥንቃቄ ጉድለት ነው። በተለያዩ አማራጮች የተለያዩ ሚዲያዎች ወደዚህም እየመጡ እኛም ወደ ህብረተሰቡ በተቻለን አቅም ተደራሽ ለመሆን የጥንቃቄ መልክቶችን እናስተላልፋለን። እነዚያ የጥንቃቄ መልክቶች ወደ ተግባር ካልተቀየሩ ወንጀል መፈጸሙ አይቀርም። እያንዳንዱ ሰው እንደውም አንዳንዶች በጣም የሚገርም በአመት በዓል ወደ ገበያ ቦታዎች አካባቢ ሲሄዱ በጣም ውድ የሆኑ ጌጣጌጦችን አንገታቸው ላይ አድርገው አሸብርቀው ወደ ገበያ ቦታ ላይ የሚሄዱ ሰዎች ያጋጥሙንና የወንጀል መከላከል አባሎቻችን አረ ለወንጀል ያጋልጣል ይሄ ነገር ተጠንቀቁ ሲባሉ አንተ መሰርተ ልትበላ ነው የሚል አይነት ነገር አለ። እንግዲህ እንደዚህ ያሉ ነገሮች በሚያጋጥሙ ሰዓት ላይ ከባድ ነው የሚሆነው። ስለዚህ የጥንቃቄ የሚተላለፉ የጥንቃቄ መልክቶችን ወደ ተግባር መቀየር ያስፈልጋል። ትልቁ ነገር እሱ ነው። እነዚህ የጥንቃቄ መልክቶች ሲተላለፉ በተገቢው ጥንቃቄ ካልተደረገ ወይንም ወደ ተግባር ካልተቀየረ ዞሮ ዞሮ መድረሱ ስለማይቀር እዛ ጋር አካባቢ ላይ ጥንቃቄ መደረግ መቻል አለበት። ከዛ ባሻገር የፖሊስ እንግዲህ ስራውን የሚሰራው በጥናት ላይ ተመርክዞ ነው። ብዙ ጊዜ ወንጀል ይፈጸምባቸዋል ተብለው የሚገመቱ ቦታዎች ላይ ቁጥጥር ይደረጋል። ቁጥጥሩ የሚደረገው ሰው እንደሚያስበው ዝም ብሎ ዱላ ይዞ መንቀሳቀስ ብቻ አይደለም። በተሽከርካሪ ፓትሮል የሚደረግበት አጋጣሚ አለ። በስውር ክትትል ቁጥጥር የሚደረግበት አግባብ አለ። ይሄ በጥናት ላይ ተመርኩዞ የሚሰራ ነው። ስለዚህ ወንጀል ፈጻሚዎች በጥናት ላይ ተመርኩዞ እንቅስቃሴ በሚደረግበት ቦታ ላይ የፖሊስ ኃይል መኖሩን ሲያረጋግጡ ዳይቨርት ያደርጋሉ ማለት ነው። ስለዚህ የስምሪት አቅጣጫችን በየጊዜው የተለዋወጠን መሆን መቻል አለበት። ቅድም መግቢያችን ላይ ስገልጽልህ እንደነበረው ዛሬ የምነግርህ መረጃ ነገ ላይ ኖር ይችላል። ቶሎ ቶሎ ነው እንግዲህ ወንጀል ፈጻሚዎችን በተቻለ አቅም ፈጣን የሆነ የተለያዩ ማህበር አሁን ደግሞ ያው የቴክኖሎጂ ሁኔታ አግዟቸዋል ማለት ይቻላል። የተለያዩ ሀገራት ላይ የሚፈጸሙ የወንጀል ድርጊቶችን ወደዚህ ለማምጣት የሚደረጉ ሙከራዎች አሉ። እነሱም ያግዟቸዋል። ስለዚህ ሁል ጊዜ ፖሊስ ራሱን አንድ እርምጃ ቀድሞ መገኘት መቻል አለበት በማንኛውም ሁኔታ። ስለዚህ የስምሪት አቅጣጫችንም ከዚህ አንጻር እየታየ አፕዴት ይደረጋል ማለት ነው። ለምሳሌ ዛሬ በአንድ አቅጣጫ ላይ ከሆነ ስምሪቱ የነበረው እዛ ቦታ ላይ ሰላም ከሆነና ሌላ ቦታ ላይ ወንጀል ከተፈጸመ እንዲሁ ጥናት ተደርጎ ደግሞ ዳይቨርት ይደረጋል። ወንጀል ፈጻሚዎችም እንደዛው ያደርጋሉ። ግን እነዛን ክፍተቶች የምንሸነፍንባቸው ደግሞ አግባቦች ምንድነው? ቅድም እንደነገርኩ የተለያዩ ባለድርሻ አካላት አብረውን የሚሰራው አሉ። ለምሳሌ በቅርቡ በማታው አካባቢ የሚፈጸሙ ወንጀል ድርጊቶችን ለመከላከል በህዝባዊ ሰራዊት አደረጃጀት በየክፍለ ከተማው በየቀጠናው በማህበረሰብ አቀፍ የፖሊስ አገልግሎት ስራችን እዛ ላይ ዋነኛ ተሳታፊ ሆነው የሚንቀሳቀሱ የህብረተሰብ ክፍሎች አሉ። እዛች ላይ ያለችው ክፍተት ምንድነች? ብዙ ጊዜ ስናይ እኛም ፓትሮል ስናደርግ ሴቶችና ትልቅ ሰዎች ይበዛሉ። የከተማችን ከ70% በላይ ወጣት ነው ሲባል መረጃ እንሰማለንና ወጣቱ እዛ ላይ እጁን ማስገባት መቻል አለበት። በፊት ምን ይደረጋል? እኛ ወጣት በነበረን ጊዜ ሰፈር አካባቢ ከሌላ አካባቢ ወንጀል ፈጻሚ መጥቶ ወንጀል ከተፈጸመ በቃ እንቅልፍ የለውም ወጣቱ። እንዴት እኔ ሰፈር መጥቶ ወንጀል ይፈጸማል? ከየት መጥቶ ነው ምናምን? ከፖሊስ የበለጠ ተቆርቋሪ ሆነው አንደኛ ወንጀል ፈጻሚውን ለማወቅ ከፍተኛ ጥረት ያደርጋሉ። ከፖሊስ አካላት ጋር ትስስር ይፈጥራሉ፣ መረጃ ይሰጣሉ። ከዛም በተለያየ ጊዜ ደፈጣ ይዘው ይጠብቃሉ አካባቢያቸው። እንደዚህ ያሉ ነገሮች መኖር መቻል አለባቸው። ታስታውስ ከሆነ ከዚህ ከህልውና ዘመቻው ጋር በተገናኘ መጀመሪያ ላይ በየቦታው ላይ ጥሩ የሆነ ፍተሻ ነበረ፣ ጥሩ የሆነ ቁጥጥር ነበረ። ከጊዜ ወደ ጊዜ ካለው የሰላም ሁኔታ ጋር እየወረደ የመጣበት አግባብ አለ። እሱን ማስተካከል መቻል አለብን። ሁል ጊዜ ጠላቶቻችን ለኛ አይተኙም። ህብረተሰቡ ይሄን ነው መገንዘብ ያለበት። ሁል ጊዜ አይተኙም፣ ደግሞ እየነገሩ ነው። ስፔሻሊ አዲስ አበባን የጥፋት መናኸሪያ እናረጋታለን፣ የጥፋት ማዕከል መጀመሪያም መጨረሻ እናረጋታለን እያሉ በአደባባይ የተለያዩ ሚዲያዎች እየነገሩን ነው። የተደበቀ እኮ ነገር የለም።
ስለዚህ ከኛ የሚጠበቀው ምንድነው? ሁሌ ሲሪየስ መሆን መቻል ያለብን። ሁሌ ሰላምና የደህንነታችን ጉዳይ ሊያሳስበን ይገባል። አንድ ነገር ኮሽ ባለ ቁጥር በጣም ተቆርቋሪ መሆን መቻል ያለብን። ምን አገባኝ የሚለውን ነገር ደግሞ ማስወገድ መቻል ያለብን። ኢንትረስቲንግ። ምክንያቱም ምን አገባኝ የሚባለው ነገር ማህበረሰብ ያፈርሳል፣ ሀገር ያፈርሳል። የትስ ሆነን ነው ምን አገባኝ የምንለው? እዛው እኮ ፖሊስ ኃላፊነቱን ወስዶ ሰላምና ደህንነትን ቢያረጋግጥም እኮ የሰላሙ ተጠቃሚ እኮ ነው። ይኖራል እኮ። እኔ ስራ ላይ ስሆን ሰላሙን እንጠብቃለሁ፣ ከስራ ውጪ ደግሞ ስሆን በሰላም እንቀሳቀሳለሁ፣ ከጓደኞቼ ጋር አገናኛለሁ፣ መጠየቅ የሚገባኝን ሰው ሄጄ ጠይቃለሁ፣ ወጣለሁ፣ ገባለሁ። የሰላሙ ተጠቃሚ ነኝ አይደል? ነኝ አይደለሁም? ስለዚህ የሰላም ጉዳይ ዋና ጉዳይ መሆኑን ህብረተሰቡ ሊገነዘብ ይገባል። ይሄ የሚቀዛቀዝ መሆን መቻል የለበትም። የሚወርድ የሚወጣ ሞቅሚል በረድሚል መሆን የለበትም። ተመሳሳይ የሆነ ፒሲ ዞን መሄድ መቻል አለበት የሰላምና የደህንነት ጉዳይ። ለዚህ ደግሞ ህብረተሰቡ ሊያግዘን ይገባል። በሁሉም ረገድ ህብረተሰቡ ፖሊስን ሊያግዝ ይገባል። በሁሉም ረገድ መረጃ በመስጠት በማቀበል አካባቢም በመጠበቅ ማስረጃ በመሆን ፖሊስ ጣቢያ መጥቶ በመመስከር እንደውም አንዳንድ ቦታ ላይ እኮ የሚገርም ነገር እጅ ከፍንጅ ይዘው ይመጣሉ። እጅ ከፍንጅ ይዘው ቃል ሰጥተው እሱን ብቻ ይገርማል እንዴ የሚከታተሉ አሉ። ይደረስ ምን አደረጋችሁት? This is ይሄ ነው መሆን መቻል ያለበት። ይሄ ከሆነ ሁላችንም ልክ እንደ አንድ ሰው ተናጋሪ ሆነን እንደ አንድ ልብ ሐሳቢ ሆነን የከተማችንን ሰላምና ደህንነት እናረጋግጣለን፣ አስተበቅ እንችላለን። በትክክል አሁን ቀደም ታነሱልኝ ሐሳብ ጋር ከነበረው ግርግር ጋር ተያይዞ በእኛ ሰፈር ራሱ ተደራይተው የሚወጡ እናቶች፣ አባቶች፣ አዛውንቶች፣ ትልልቆች፣ ወጣቶች ይወጡ ነበር። ስቲል ግን አለ፣ ዛሬም ድረስ አለ። እንዳሉት ምን ሆነ? እየተቀዛቀዘ መጣ። መቀዛቀዝ የለበትም የሚለው እንዳለ ሆኖ በተለይ ደግሞ አሁን ኮማንደር ማርቆስ ከተናገሩት ጋር የወሰድኩት ሐሳብ ምንድነው? እኛ ወጣቶች ፖሊስ የግሉን ኃላፊነት ሲወጣ እኛ ወጣቶች ደግሞ ባለንበት መንደራችን አካባቢያችንን ሌባን ለመታደግ አቅም አለን። ስለዚህ በእያለንበት ሀገራችንን የመታደግ ኃላፊነቱ ከብዙ በበለጠ እኛ ላይ ከፍ ይላል እና በተቻለ መጠን እኛ ወጣቶች በእያለንበት ይሄንን ኃላፊነታችንን እንወጣ። ምንም አይነት አደጋ ቢመጣ ቀድሞ የሚያጠቃው ወጣቱን ነው አይደል? ኮማንደር ማለት ሰሳታ መጀመሪያ የምንጠቃው ወጣቶች ነን። ስለዚህ ወጣቶች በአባቶቻችንም በልጆችም ላይ ምንም አይነት ጥቃት እንዳይደርስ የበኩላችንን ድርሻ ማድረግ አለብን። ሌባን ማጋለጥ አለብን። ኮማንደራው እንደዚህ አይነት የዘረፋ ስልቶች ያለ የሚያስኬዱ ሰዎችን አጋልጡልን ብለን ስንሰጥ ትልልቅ ሰዎች ናቸው የሚሰጡ። ወጣቱ ይፈራል። ለምን አይሰጠንም መረጃ? አሁን እንደዚህ እንደርሱ ቁጭ ብለን ማን ነው እየዘረፈ ያለው? ተዘርፍ ያለው? አዎ አትንገርብኝ እንጂ እንዲሆኛለሁ ብሎ ይነግረኛል። ለምን እኛ ወጣቶች ሌባን ማናጋለጥ ከሆነ ማን ሊያጋለጥልን ይችላል? ኮማንደር ያሉትን ነገር በጣም ተገቢ ነገርም ስለሆነ ነው። ወጣት ሀገርን ይረከባል፣ ወጣት ሀገርን ይጠብቃል። ሀገር የወጣት ነችና ይሄ ማለት የሁላችንም ቢሆንም በዋነኝነት መወጣት ያለብን እኛ ወጣቶች ነንና ጥሩ መልእክት ነው። አመሰግናለሁ። ተመልካቾቻችን የምንገኘው በፍተሻ ዝግጅታችን ላይ ነው። የተገኘ ነው አዲስ አበባ ፖሊስ ኮሚሽን ነው። ከኮማንደር ማርቆስ ጋር ቆይታ እያደረግን ነው። ጨርሰናል። ኮማንደር አክሲዮን በሚል ማህበር በሚል ሰብስበው እጅግ በጣም ብዙሃንን እየዘረፉ ያሉ አሉ። ሁሉንም ማለት አይደለም፣ እየዘረፉ ያሉ አሉ። አለ የያዝነው መረጃ ወደፊት ማደርሶት ይሆናል፣ ምናልባት ወደ እናንተ ያልመጣ ከሆነ። እንደዚህ አይነት ነገሮች እየተስፋፉ ነው፣ እየተጠቃን ነው ብለው የሚያለቅሱ አሉ ሚዲያው ላይ እየመጡ እና እነዚህ ነገሮች በፖሊስ አይን እንዴት ይታያሉ? እንግዲህ ወደዚህ ወደ ህገወጥ ተግባር የሚወስዱን ነገሮች አስቀድመን ማወቅ መቻል ይጠበቅብናል። በተለያዩ አጋጣሚዎች የተለያየ ማስመሳያዎችን በመፍጠር ወንጀል የሚፈጽሙ ግለሰቦች ተቋማት አሉ። ይህ ምንም ጥያቄ የለው። ማህበራዊ ሚዲያውን ከገለጽከው የማታየው አይነት ነገር የለም። የማታየው አይነት ነገር ማለት ነው። አሁን እኮ እኛ የ21ኛ ክፍለ ዘመን ሰዎች ነን። መጠራጠር የሚባለው ነገር እኮ ሊኖር ይገባል። አንድ ነገር በሚኖር ሰዓት ላይ ይሄ ነገር ሲጀመር መጀመሪያ ላይ ህጋዊ ነው ብለን መጠየቅ አለብን። ይሄ ነገር ህጋዊ ነው? ህጋዊ ከሆነ ህጋዊነቱን የማረጋግጥበት አግባብ ምንድን ነው? የት ነው መሄድ የሚጠበቅብኝ የሚለውን ነገር ህብረተሰቡ ሊያስብ ይገባል። አንዳንዶች እኮ እውነት ለመናገር ወንጀል የሚፈጸምባቸው የበለጠ ተጠቃሚ የሚሆኑ እየመሰላቸው ነው። ወደ ሌላ ጉዳይ ሄድኩብህ እንጂ ለምሳሌ ሜርኩሪ የሚባል ነገር አንድ ሰሞን ላይ የከተማችን ዋነኛ አጀንዳ ሆኖ ነበር። ሜርኩሪ የሚባል በዚህ ያህል ሚሊየን ብር
የሚሸጥ ነው በዚህ ያህል መቶዎች ብር ግዛኝና ይሄን ያህል ሚሊዮን ብር ተጠርፋል የነበረውን ጥሪት በሙሉ ካሉት ባንኮች በሙሉ አውጥቶ ቤተሰብ አስቸግሮ ቤት ምናልባት ከኢትዮጵያ ውጭ ዘመዶች ካሉት እነሱን አስቸግሮ ገንዘብ አስመጥቶ ያለውን ንብረት ሸጦ ሰጥቶ ድንጋይ ታቀፎም ይቀመጣል። ስለዚህ አንዳንድ ግለሰቦች ባጭር ጊዜ ውስጥ በጣም ሀብታም ሆነው ይፈልጉና የነበራቸውን ያጣሉ። ስለዚህ አሁን ካልከኝ ጋርም በተገናኘ መጀመሪያ ሰው ህጋዊ ናቸው ወይ እነዚህ ሰዎች? የት ነው የሚገኙት? ስለዚህ ሰዎች የሚመለከታቸው ህጋዊ አካላት አውቀውታል ወይ? ህጋዊ ሰውነት ተሰጥቶታል ወይ? ፖሊስ ያውቃል በዚህ ጉዳይ ላይ የሚለውን ነገር ማረጋጋት አለባቸው። ብዙ ጊዜ ግን ወንጀል ከተፈጸመባቸው በኋላ እንደዚህ ተበላን ብለው ይመጣሉ። መበላት የለባቸውም አክቹዋሊ። ግን ቅድም እንደነገርኩ ሰው ሁሉ ጊዜ ማድረግ የሚጠበቅበት የመጀመሪያ ጉዳዩ ራሱን መጠበቅ ነው። ራሱን የመጠበቁ ጉዳይ የሚፈልገው ደረጃ ላይ ደርሶ ከሱ በላይ የሆነ ነገር ካለ ደግሞ እሱን የሚጠብቀው ኃይል አለ። ከፈጣሪ በታች የጸጥታ አካላት ፖሊስን ጨምሮ ያኔ አቤት ቢል ያሳምናል። አሁን ብዙ ጊዜ እውነት ለመናገር ተገዶ በሃንግ ተይዞ 3 4 ተይዞ ምንም አይነት ነገር እንዳያደርግ ታፍኖ የሚዘረፍ ሰውና በራሱ ጊዜ ቀለበቱን አውጥቶ ሞባይሉን አውጥቶ ብሎ መሄድ ሰው አንድ ነው። ለሰሚውም ራሱ ግልጽ ነው። እንደ ይሄ ሰውዬ ምንድነው የሆነ ነገር በርግጥ ተበተታለው ሊሆን ይችላል፣ ግን የሆነ ነገር አገኛለሁም እያሉ ያላቸውን ነገር በሙሉ የሚያስረከቡ ሰዎች ቁጥራቸው ቀላል ስላልሆነ የምርመራ መዛግብቶቻችንም ይሄን ስለሚያስረዱ ጥንቃቄ መደረግ መቻል አለበት። ይሄ ያነሳው ኬዝ ምናልባት ወደ ምርመራ ጉዳይ መጥቶ ከሆነ ዲቴል የሆነ የምርመራ ጉዳዩ ካለቀ በኋላ ተጨማሪ መረጃዎች ብንሰጥ ይሻላል። አንዳንድ ጊዜ ወደ ምርመራ የመጣው ጉዳይ አንድ ምርምጃ ሳናራምደው የሚሰጡ መረጃዎች ምናልባትም ለወንጀል ፈጻሚዎቹ እንዲዘጋጁበትና እንዲደበቁ መረጃዎች እንዲያሸሹም ስለሚያደርግ ሚዲያውም ጭምር ይህን ጥንቃቄ ማድረግ አለበት። በጣም ጥሩ። የጀሙ አንድነት ማህበር በሚል ተደራጅተው ምናልባት ዘገባ ላይ ካገኙት ቦታው ላይ ከያዙት በኋላ እየነገሩበት ይያለ መንግስት በህጋዊነት ሰጥቷቸው የፖሊስ አካልነን ይያሉ መጥተው ተነሱ የሚሉን አሉ። ለምን ይሄን እንደደረጋለን? ተቀመጠ ያለን ስራ ፈጠሩ ተደራጁ ብሎ ያደረጀ መንግስት ነው። መልሶ ደግሞ ማንነቱን በማናውቀው ያደረጀና አካል እንኳን ንግድ ቢሮ ነው አናቀም ስኪል ድረስ እንደዚህ አይነት መፈናቀሎች ዞር ብሎ የምንባልበት ሁኔታ አለ። እንደዚሁም ደግሞ የሃይማኖት ተቋማት ላይም ባልሀብቶች ቦታን ሽጥልኝ ውጡልኝ ዞር ብሎ የሚል አይነት ወሬዎች ይደመጣሉ። በእናንተ አይን እንዴት ይታያል? እንዳልኩ አሉባልታ ከሆነ አሉባልታ ነው። ግን በትክክል በማስረጃ የተደገፈ ነገር ከሆነ እዛ ቦታ ላይ መጥቶ የሚያናገራቸው ፖሊስ ብቻ አይደለም ማየት ያለባቸው። ኦኬ። ከቀጠና ጀምሮ ከወረዳ ጀምሮ እስከ ኮሚሽን ድረስ መረጃዎችን የመስጠት መብት አላቸው። በተለያየ አንግል መረጃ መስጠት የሚቻልበት እድል አለ። በስልክ መስጠት ይቻላል፣ በአካል መጥቶ አቤቱታዎችን ለሐላፊዎች ማቅረብ ይቻላል። እነሱ የመጀመሪያው ነገር ማረጋገጥ ያለባቸው ህጋዊ መሆናቸውን ብቻ ማረጋገጥ፣ ህጋዊና ህጋዊ መሆናቸውን ብቻ። ከዛ ውጪ ግን ከህግ አግባብ መጥቶ ሌላ ጫና የሚያሳድር ማንኛውም አካል ቢሆን ከህግ በታች ነው መጠየቅም አለበት። ይሄን ለመስራትም ነው ፖሊስ ያለውና መረጃዎችን ወደ ተለያዩ ሚዲያዎች ከመውሰድ ምን ከማለት እዛው ቅርብ ላለህ የስራ ኃላፊ መንገር፣ የስራ ኃላፊው የማይሰማ ከሆነ ወይ አልሰማም ከሆነ ወደ ክፍለ ከተሞች አካባቢ መምጣት፣ ከዛም ባሻገር ከሆነ ወደ ኮሚሽን እስከ ኮሚሽነሩ በር ድረስ መምጣት የሚቻልበት እድል ስላለ ህብረተሰቡ ይሄን እድልን ቢጠቀምበት። ምክንያቱም እነዚህ ህገወጦች ዝም በተባሉ ቁጥር አንደኛ ሁለት ጥፋት ነው ያለው። አንደኛው ጥፋት ምንድነው? ትክክል እንደሆኑ አድርገው ያስባሉ። እንደተፈሩ አድርገው ህገወጦች ከሆኑ ትክክል እንደሆኑ አድርገው ያስባሉ እንደተፈሩ። ከዛ ያ ክፍተት ምን ይፈጥራል? ለተለያዩ ሳቦታጅ፣ ለተለያዩ የጉቦን በለው ሌላ የሌብነት ነገሮች ሊያጋልጥ ይችላል። እዛ ደረጃ ከመድረሱ በፊት ግን ህጋዊ ነኝ ብሎ ራሱ የሚተማመን አካል ወደ ህጋዊ ተቋም ሄዶ መብቱን የማስከበር መብት እንዳለው በዚህ አጋጣሚ መልእክት እናስተላልፋለን። በጣም አመሰግናለሁ። ክረምት ነው አሁን። ከክረምቱ ጋር ተያይዞ ምንም ያስተላልፉት ነገር አለ? ከአሰራር ጋር ሊሆን ይችላል። አዎ፣ ክረምት ሁሌም በተለያዩ ሚዲያዎች ላይ እንደምገልጸው ክረምቱ በራሱ መምጣቱ አይደለም ለወንጀል መፈጸም ምክንያት የሚሆነው። ግን ክረምቱ መምጣቱን መነሻ አድርገን ጥንቃቄ ካላደረግን ወንጀል ይፈጸማል። ይከተሉ ነገሮች ይኖራሉ። ለምሳሌ አሁን በፊት በሌላ ሚዲያ ላይ ስገልጸው ነበር እናቶቻችን
ማታ ዝናብ የሚዘንብ ከሆነ ሌባ ይገባል ብለው ስለሚያስቡ በር ላይ ድምጽ የሚያሰማ ነገር ይሰቅላሉ። ትሪ ይሰቅላሉ፣ ሳፋ ይሰቅላሉ፣ ኮሽ ሲል። አዎ ይሄ ራሱ የጥንቃቄ ነው። ይሄን የሚያደርግ ሰው ማንም የለም። አሁን እንደውም ብዙ ቴክኖሎጂዎች ይረዱናል። የተለያዩ አላርሞችን ማድረግ እንችላለን፣ ሲቲቪ ካሜራዎች ማድረግ እንችላለን፣ ብዙ ነገሮችን ማድረግ የምንችልበት እድል ጊዜው ራሱ ቴክኖሎጂው ሰጥቶናል። ይሄን ማድረግ የሚችል አቅም ያለው ሰው ስንቱ ነው ይሄን የሚያደርገው? ለሌላ ጉዳይ ነው ኢንቨስት የሚያደርገው እንጂ እነዚህ ነገሮች ብዙ ሰው አይታየው። ግን ቅድም እንዳልኩት ወደ ንግግር የመነሻ ስነሳ የሁሉም ነገር መሰረት ሰላም ስለሆነ ሰላማችንን ሊያረጋግጥልን የሚችል ነገር ላይ ኢንቨስት ብናደርግ ለኛም ብቻም ሳይሆን ለአካባቢያችንም በጣም ጠቀሜታ ይኖረዋል። ለምሳሌ አንዳንድ ቦታዎች ላይ የሚፈጸሙ የወንጀል ድርጊቶች በቀላሉ በሲቲቪ ካሜራና በብናም ሌላ ሰው የተከለው ሆኖ በዛ ተይዞ አጥፊው የሚገኝበት አግባብ አለ። ከኛ አልፈን ለሌሎችም እንተርፋለን። ይሄን ነገር አንድ ሊታሰብበት ይገባል። በክረምት ወራት እንግዲህ በተለይ ከትራፊክ አደጋ ጋር በተገናኘ በከፍተኛ ፍጥነት የሚያሽከረክሩ የተሽከርካሪያቸውን ቴክኒካል ነገር ያላረጋገጡ ወይም ያላሟሉ፣ አሁን ቴክኒካል ነገር ሲባል በጣም ቀላሉ ነገር ዝም ብሎ ነገ ተነጎደ እየተባለ ግላ አደጋ መከሰት ምክንያት የሚሆናል። ለምሳሌ ዋይፐር፣ የዝናብ መጥረጊያ አሁን ቀላል ነገር ነው፣ ግን ለተሽከርካሪው እጅግ በጣም አስፈላጊ ነው። በክረምት ዘመናዊ የሆኑ ተሽከርካሪዎች አሉ። ኤሲያቸው ሲበላሽ ምን ይሰራልኛል ብሎ ዝም የሚላል። ማሰራት አለበት። ኤሲው ለምን ዓላማ ፈረንጅ እንደሰራው ይታወቃል። በክረምት ወራት ጉም በሚመጣ ሰዓት ላይ እይታን የሚከለክል ነገር ሲፈጠር ይገልጻል። ስለዚህ ነፃ ሆኖ አሽከርካሪው እንዲሄድ ያደርጋል። ይሄን ያቁታል። ግን ግዴለሽነቱ በጣም በብዙ አሽከርካሪዎች ላይ ስለሚታይ የግዴለሽነት መኖር መቻል የለበትም። ከተሽከርካሪ ጎማ ጋር በተገናኘ ልሙጥ ሊሾ ጎማ አራቱም ጎማ ሊሾ ሆኖ የሚያሽከረክር በጣም በርካታ ወስቶ ወጣታ ያለ ዝናብ እየዘነበ ይሄ አንድ ነገር ቢገባበት ተሽከርካሪውን ለመያዝ ፍሬን ለመያዝ ሙከራ ሲያደርግ ወይ ተጣሞ ሌላ ያልፈለገው ነገር ውስጥ ይገባል፣ ወይ ጎደል ይገባል፣ ወይንም የሆነ ግዙ ነገር ይገጫል፣ ወይንም ደግሞ ሰው ሊገጭ ይችላል። ምክንያቱም እርጥበት ነው፣ ሊሾ ጎማ ነው። እንዴት ተሽከርካሪውን ማቆም ይችላል? ብዙዎቹ ደግሞ ሰው ላይኖር ይችላል ብለው ስለሚያስቡ በከፍተኛ ፍጥነት ያሽከረክራሉ። እነዚህ ነገሮች አሽከርካሪዎች ላይ የሚታዩ ግዴለሽነቶች ናቸው። ይሄ መስተካከል አለበት። እግረኞች ላይ የምናያቸው አንዳንድ ችግሮች ምንድነው? ተጆባብ ነው፣ በሂርፎን ጆሯቸውን ደፍነው እጃቸውን ኪሳቸው ውስጥ አድርገው መንገድ የሚያቋርጡ ብዙ ወጣቶች እናያለን። ይሄም ለትራፊክ አደጋ ያጋለጣል። ከአንድ ጫፍ ላይ ከተጠለሉበት አንድ ጫፍ ላይ ድንገት ብድግ ብለው ወደዚህኛው የሚሮጡ ህጻናቶች በብዛት እናያለን። ድንገት የሚመጣ ተሽከርካሪ ከባድ አደጋ ነው ሊያደርስ የሚችል አሰቃቂ አደጋ ነው የሚያደርሰው። ሰዎች ሲሻገሩ በዚህ በግራ በኩል ያለው መኪና ቆሞ እለፉ ሲል በዚህ በኩል መጥቶ በከፍተኛ ፍጥነት ይሄዳል። ስለዚህ ተሽከርካሪን ተከልለው የሚያቋርጡ ሰዎች በጣም ጥንቃቄ ማድረግ አለበት። በተቻለ አቅም መሮጥ የለባቸውም። እዚህ ጋር ቆሞ የሚያሳልፋቸው አሽከርካሪ ጥሩ አሽከርካሪ ነው። ስለዚህ እሱን አመስግነው ቀስ ብለው በዚህ በኩል ደግሞ ያለውን ተሽከርካሪ አይተው ነው ማለፍ ያለባቸው። ብዙ ሰው ግን አይተው ከሆነ መኪና ውስጥ ቆመህ እለፉ ስትል እየሮጠ ነው የሚያልፈው። ሌላውን አያይም። አስፋልቱ ሰፊ ነው። እዚህ ጋር ከኋላ ደግሞ ያለው ተሽከርካሪ ይሄ መኪና ለምን ቆመ ብሎ አያስብም። ወይ ሌላ ሀሳብ ውስጥ ነው ያለው፣ ወይ ግዴለሽ ነው ዝም ብሎ ይሄዳል። እዚህ ጋር ከባድ አደጋ በጣም ብዙ ጊዜ በተለይ ህጻናቶች በጣም ብዙ ጊዜ እንደዚህ አይነት አሰቃቂ ትራፊክ አደጋዎች ይደርሳሉና በእግረኞችም በአሽከርካሪዎች ላይም የሚደርሰው የትራፊክ አደጋን ለመከላከል በሁለቱም ወገን ጥንቃቄ መደረግ መቻል አለበት። ከወንጀልም አንጻር ቅድም ያልኩህ ነው፣ ዝናብ በሚዘንብ ሰዓት ላይ ተቋማት አካባቢ ያሉ የጥበቃ ሰራተኞች ብዙ ጊዜ የምናያቸው ችግሮች ራሱ ልክ ነው። ዝናቡ ሲዘንብ እንትን ይላል፣ ይጫጫናል፣ እንቅልፍ ይላል። ተኛ ነው እንጂ ንቃ አይልም። በተቻለ ቀን የማታ ስራ የሚሰሩ የጥበቃ ሰራተኞች ቀን በቂ ረፍት ማድረግ አለባቸው። በቂ ረፍት አድርገው ወደ ስራቸው መግባት አለባቸው። የኑሮ ሁኔታ ሊሆን ይችላል ምናልባት የማያስተኛቸው፣ ግን በኋላ ላይ ከሚፈጠረው ነገር አይብስምና በቂ ረፍት አግኝተው ነው ወደ ስራ መግባት ያለባቸው። ብዙዎቹ በቀን ስራ በሸክም በምን ይውላል፣ በጣም አድካሚ በሆኑ ስራ ይውሉና ከዛ ማታ ላይ ደግሞ የጥበቃ ስራ ልንሰራለን ብለው ይሄዳሉ። 30 ደቂቃም ላይ ጠብቁ ይችላሉ በንቃት። ወንጀል ፈጻሚ ደግሞ እቺን ምቹ ሁኔታ ይፈልጋታል። በቀላሉ ወንጀል ይፈጽማል ማለት ነው። ብዙ ቦታዎች ላይ ከዚህ አንጻር የተፈጸሙ የወንጀል ድርጊቶች ስላሉ
የተቋማት አካባቢ ያሉ የጥበቃ ሰራተኞች መንደር አካባቢ ጥበቃ የሚያደርጉ ግለሰቦች ከፍተኛ የሆነ ጥንቃቄ ማድረግ አለባቸው መብርታት አለባቸው። በጣም ጥሩ። እንግዲህ ኮማንደር ያሉትን እንደሰማነው ነው ተመልካቾቻችን በተቻለ መጠን ሀገርን ለመታደግ ወገንን ለመታደግ ዘራፊዎችን ለማጋለጥ አብረን መስራት እንዳለብን ነው ምንገኘው በፍተሻ ዝግጅታችን ላይ ነው። ከኮማንደር ማርቆስ ጋር ያለኝን ቆይታ ከመጨረስ በፊት የሚያስተላልፉት መልእክት ካለ ነገር ግን ጠቅለል አድርገው እስቲ ምን ያስተላልፉልናል? ያ አብዛኛውን ብያለሁ አክቹዋሊ እንዳልኩ ነው ማለት ፖሊስ ሁልጊዜ የሥራው መነሻ መረጃ ነው። መረጃ ትክክለኛ መረጃ ከሆነ ፈጣን መረጃ ከሆነ በጣም እርግጠኛ ሆኜ የምነግር ነገር ቢኖር ውጤታማ ሥራ ይሰራል። ከተማችን አዲስ አበባ ላይ ጥላቶቻችን ማአት ነገር ሸርበው ነበር። በቃ ከሌላው ክልል ይልቅ ከተማ አዲስ አበባን ምክንያቱም ተደማጭነት ያላት ከተማ ነች፣ የዓለም አይን ውስጥ ያለች ከተማ ነች። ኢትዮጵያ አዲስ አበባን ማተራመስ ማለት ኢትዮጵያን ማተራመስ ነው ብለው ነው አጀንዳ ቀርጸው ሲንቀሳቀሱ የነበሩት። ግን በጸጥታ ኃይሉ ብርቱ ትብብር፣ በጸጥታ ኃይሉ ብርቱ ትግል ሌት ተቀን በመስራት ደከመኝ ሰለቸኝ ሳይል ህብረተሰቡ ደግሞ በሚሰጠው መረጃ እንግዲህ በተለያዩ ሚዲያዎች ላይ ግልጽ አድርገናል። ያልተያዘ አይነት የጦር መሳሪያ የለም። ከትንሿ ከሽጉጥ ጥይት ጀምሮ እስከ ሞርተር እስከ ተተኳሽ እስከ ተቀጣጣይ ነገሮች በሙሉ ተይዟል። አሁንም እየተያዙ ነው ያሉት። በቅርቡ እንኳን የተያዙትም እዚህ ጋር የተወሰነ መረጃ ይዤ መጥቼ ነበር። ወደ ከ11000 በላይ የክላሽና የጥይት ሽጉጦች በንፋስ ስልክ ለፍቶ ክፍለ ከተማ አና ማርያም ላይ ተገኝቷል። ህገወጥ የጦር መሳሪያ ሲያዘዋውር የነበረ ያን የነበሩ 29 ተሽከርካሪዎች በ2014 ዓ.ም ተመረጡ ተወርሰዋል። እነዚህ ሁሉ ተሽከርካሪዎች እዚህ ሀገር ላይ ማአት እንዲወርድ ጥፋት እንዲወርድ ነበር አላማ አድርገው አቀደው የመጡት። ግን ህብረተሰባችን በሚሰጠን መረጃ እሱን ተንተርሰን በሰራነው ጠንካራ ስራ እንግዲህ ያ ሁሉ የጦር መሳሪያ በቁጥጥር ስር ውሏል ማለት ነው። ይሄ ሁሉ የጦር መሳሪያ በቁጥጥር ስር ባይውልስ ይሆነ ነገር ያገኛል ብለህ ብታስብ ደግሞ ምንድነው የሚሆነው? አትከክለው ምናልባትም እናንተ እዚህ ቦታ ላይ ቁጭ ብለን ላናወራው ሁሉ እንችላለን። ስለዚህ ሁሉ ግዜ ጥላቶቻችን የሚያስቡልን ነገር እጅግ በጣም ይዘገንን መሆኑን ህብረተሰቡ መገንዘብ መቻል አለበት። ሶ ለይሄን ነገር እንዴት ነው መቀልበስ የምችለው የሚለውን ነገር እያንዳንዱ ህብረተሰብ እያንዳንዱ ነዋሪ ማወቅ መቻል አለበት፣ መገንዘብ መቻል አለበት። ስለዚህ አካባቢውን ማየት አለበት። ከሌላ ቦታ የመጣ አዲስ ሰው ማን ነው? ምን ሊሰራ መጣ? ለምን መጣ? ምንስ እየሰራ ነው? ከነማ ጋር ነው የሚንቀሳቀሰው? የሚይዘው ተሽከርካሪ ምን አይነት ነው? እኔ ምንድነው ድርሻዬ እዚህ ቦታ ላይ? ይሄ ሰውዬ እዛ ቦታ ላይ ላይሆን ይችላል ምንም አይነት ችግር የማይፈጥረው። ግን ከዛ ወጥቶ ቦሌ ካለ ከቦሌ ወይ ፒያሳ ሊሆን ይችላል የሚውለው። ፒያሳ ካለ ደግሞ አቃቂ ሊሆን ይችላል የሚውለው። አቃቂ ካለ ደግሞ የካ ሊሆን ይችላል የሚውለው። ስለዚህ ከዚህ ወጥቶ እኮ የሆነ ነገር ሊሰራ ይችላል። ምንድነው ማድረግ ያለብኝ የሚለው ህብረተሰቡ ማወቅ መቻል አለበት። ይሄን ተገንዝቦ ለሚመለከታቸው የጸጥታ አካላት መረጃ መስጠት መቻል። በነገራችን ላይ በፖሊስ መረጃ አይናቅምም አይደነቅም። ምንም አይነት መረጃ ፖሊስ ጋር ከደረሰ በኋላ ከሰማ በኋላ ነው ተተንትኖ የማያስፈልግ ነው የሚያስፈልግ ነው ብሎ የሚተውም የሚጠቀምበትም የሚተውም እንጂ አይ ብሎ የሚተው ነገር የለም። ማንኛውም መረጃ ለፖሊስ መስጠት ጠቀሜታ አለው የምለው በኋላ የሚያመጣውን ጉዳት በኋላ የሚያስከፍለን ኪሳራ ወይም ዋጋ እሱን ተመልክቼ ነው። ስለዚህ እንደ ቀል ዝም ያለው ነገር በኋላ ላይ ከባድ አደጋ ሊፈጥር ይችላል። ዝም ማለት ይል አካባቢያችን ማየት መቻል አለብን። የሚገባው የሚወጣው መኪና ማን ነው? ቢያንስ ሰሌዳውን መጻፍ በጣም ይጠራጠሩት ከሆነ ሰሌዳውን ጽፎ በ991 ላይ ይሄ ሰሌዳ በተደጋጋሚ እዚህ ቦታ ያያየውት ነው ምን እንደሚሰራ አናቅም ቼክ አድርጉት መባል መቻል አለበት። ይሄን ሊያደርጉ የሚችሉ ከሆነ በጋራ የከተማችን ሰላምና ደህንነት ዘላቂነት ባለው መልኩ ተጠናክሮ ይቀጥላል ምንም ጥያቄ በሌለው ማለት ነው። እዛ አካባቢ ላይ ግን ክፍተቶች ካሉ ያልኳቸው ችግሮች ሊመጡ ስለሚችሉ ይህን ግምት ውስጥ ማስገባት ይገባል። ማንኛውም መረጃ በሚያጋጥም ሰዓት ላይ ቅድም የገለጽኩት 991 24 ሰዓት የምንጠቀምበት ስልክ ነው። 24 ሰዓት ስራቸው ህብረተሰቡን ማገልገል ነው፣ መረጃ መቀበል ነው፣ መረጃ መስጠት ነው ስራቸው። 24 ሰዓት 991 አሁን ከፈለክ ደውለህ ማረጋገጥ ትችላለህ። ከዛ ውጪ 0111 11 011 ላይ በመደወል መረጃ በመስጠት ተባባሪ መሆን ይጠበቅበታል። ሰላምና ደህንነታችንን እንደ አይናችን ብለን መጠበቅ አለብን። ማሳረጋ መልእክቴ ቢሆን ደስ ይለኛል።
በጣም አመሰግናለሁ ኮማንደር። ለዛሬ አሰናዳን የፍተሻ ዝግጅታችን ይሄንን ይመስል ነበር። ተከታተሉን ስለነበረ ከልብ እናመሰግናለን። ፕሮግራሙን አሰናድቼ ያቀርብኩላችሁ ከመላው ስቱዲዮ ባለሙያ የሥራ አጋሮቼ ጋር በመሆን እኔ አንዷለም እንዳሻው ነበርኩኝ። ከሌላ እንግዳ ጋር በሌላ ጊዜ እስክንገናኝ ድረስ በያላችሁበት ክፉ አይንካችሁ። ሰላም።